አለማየው ታደሰ ተዋናይ ደራሲና ዳይሬክተር መሐሌት ሰለሞን ዳይሬክተርና የቲያትር መምህር ፍጹም አስፋው ደራሲና ዳይሬክተር ጤና ይስጥልን ውድ ተመልካቾቻችን እንደምን ሰንብታችኋል የማለዳ ኮከቦች የተሰኘው ዝግጅታችን የዛሬው እነሆ ተጀምሯል ባለፉት ሁለት ተከታታይ ሳምንታት እንደተመለከታችሁት የማለዳ ኮከቦች ዝግጅት ክፍል ተወዳዳሪዎችን ይዞ ወደ ቢሾፍቱ ከተማ ተጉዞ በተዋበው የኩሪፍቱ ሪዞርት ውስጥ ከተማል ዛሬን ጨምሮ በሚቀጥሉት 3 ተከታታይ ሳምንታት በዚሁ በውቡ የኩሪፍቱ ሪዞርት ውስጥ ሆነን የመነባነብ ሞኖሎግ ፈተናችንን እናካሂዳለን በዚሁ መሰረት ለዛሬው ያለማየው ታደሰን ቡድን ተወዳዳሪዎች የምንከታተል ይሆናል አለማየው በቡድን ውስጥ 8 ተወዳዳሪዎችን ማለትም 4 ወንድና 4 ሴት ተወዳዳሪዎችን ይዞ በዚሁ በኩሪፍቱ ሪዞርት ሰፊ ለመምር ሲያደርግ ቆይቷል በዚህ በዛሬው ውድድር ታዲያ ከነዚህ 8 ተወዳዳሪዎቹ መካከል 6ቱ ወደ ቀጣዩ ዙር ሲሸጋገሩ የቀሩት 2ቱ ማለትም አንድ ወንድና አንዲት ሴት ተወዳዳሪ ጉዟቸው እዚህ ላይ ተገጥቶ ከውድድሩ ይሰናበታሉ ውድ ተመልካቾቻችን ሰላማችሁን ያብዛላችሁ ይያልን መልካም ቆይታ እንዲሆንላችሁ እንመኛለን ኩሪፍቱ ሪዞርቶች ደግሞ ስላደረጋችሁልን እንክብካቤ ፍቅር በእጅጉ እናመሰግናለን የማለዳ ኮከቦች በኩሪፍቱ ሰላም ሰላም እንዴት ናችሁ ውድ አይሁንሜ ክብራን ተመልካቾቻችን የማለዳ ኮከቦች የግለ መነባነብ ወይንም የሞኖሎግ ውድድር ላይ ደርሰናል በዛሬው ፕሮግራም ላይ እኔ በዳኝነት አልሳተፍም ተጋባዥ ዳኛ ፍቃዱ ከበደ በመሐላችን ይገኛል ፍቄ እንኳን ደህና መጣ ፍቃዱ ከበደ በባቢሎን በሳሎን በብዕርስም ቲያትሮች ላይ አብረን በኢትዮጵያ ብሔራዊ ቲያትር ተውነናል በጣም ከሚመቹኝ ዘና ብዬ እንድጫወት ድል ከሚሰጡኝ ከመወዳቸው ከማከብራቸው ተዋንያን ማከል አንዱ ነው ፍቄ አብርሃም ስላለ እጅግ በጣም ደስታ ይስማኛል እንግዲህ በዛሬው ፕሮግራማችን 4 ሴት 4 ወንድ ተዋንያንን አዘጋጅቼ ይዤ ቀርባለሁ በዚህ ውድድር ላይ የኔ ተዋንያኖች የኔ ልጆች የሚሳተፉት ክሊዮፓትራ በተሰኘው ቲያትር ነው ክሊዮፓትራ ቲያትር በዊሊያም ሼክስፒር መነሻነት አንቶኒዮ ኤንድ ክሊዮፓትራ በሚለው መነሻነት ጆን ድራይደን በድጋሚ የጻፈው ነው አዶኒስ ምርጥ አድርጎ አሳምሮ ተርጉሞት እኔ ሙሉ ዓለም ታደሰ ቴዎድሮስ ተስፋዬ ደረጀ ደመቀ ግሩም ዘነበ ሌሎችም ምርጥ የሆኑ የሀገራችን ተዋንያን የተሳተፉበት ነው የኔ ልጆች ሴቶቹ ከሙሉ ዓለም ታደሰ እጅግ የምንጊዜም ምርጥ ማከብራት እምወዳት ምርጥ ተዋናይት ነች ከሷ ጋር ብዙ ስራዎችን ስለሰራው እጅግ በጣም ደስተኛ የዘመኔ ምርጥ ናት ብዬ እመሰክራለሁ ሙሌ ወድሻለሁ ባለሽበት ሰላም ሁኚልኝ እሺ ክሊዮፓትራ እጅግ የምትወደድ በብልሃቷም በውበቷም እጅግ የተደነቀች ንግስት ናት ማርክ አንቶኒም እንዲሁ ሸር የተጎነጎነበት መስሎት አልፈልግሽም ሂጅልኝ ብሎ ሲያባራትና ጥሏት ሲሄድ ያለውን ትይንት እሷ የምትጋፈጠውን ነው ሴቶቹ የሚያቀርቡት የመጀመሪያ ተወዳዳሪ ሊዲያ በጋሻው ከሐዋሳ ሊዲያ በጋሻው እድሜ 20 ቁመት 1 ሜትር ከ71 ሴንቲሜትር ኪሎ 64 ገጸባሪዋ የተወሰነ ያክል አግኝቻታለሁ ብዬ አስባለሁ ለምሳሌ መሸነፍ አትወድም በውበቷ የፈለገችውን ነገር ማራርካ ማግኘት ትችላለች ግን ደግሞ አሁን ላይ እኛ ምንሰራት በፍቅር ተሸንፋ አፍቃሪ ሆና ነው እርግጠኛ አይደለሁም ግን ባልፍ ደስ ስለሚለኝ ማልፍ ይመስለኛል ሊዲያ ከቢጡ ፈቄ ጋር ባለፈው ተገናኝተው ሊዲያ ወድቃ ነበረ ግን ከዛ ፕሮግራም ላይ ከተሸኙት ሴቶች ተዋንያን መሃል በጣም ተስፋ ያላትና ለሰራ ምትችል መሆኑን ስላመንበት በሰርፕራይዝ የተመለሰች ተዋናይት ናት አሁን የክሊዮፓትራን መነባነብ ይዛልን ትቀርባለች እንደምትደሰቱበት ተስፋ አድርጋለሁ ይመቻችሁ የመጀመሪያ ወዳጄ አንተ ልትሆን ሲገባ ቄሳር ቀድሞ ስላቀፈኝ እጅግ ያዘንክ ትመስላለህ እኔም ከዚህ በላይ ነበር ቅጥል ያልኩ ያንሰሞን
መጫፍ ይደርስ ነበር ቀድሜ አንተ አድርገኝ ቢሆን ግን እንድታውቅ መፈልገው ከቄሳር አልጋ ወድቀም እኔ ሶኛ አላውቅም ቄሳር ቀድሜ አፍቅርሽን ወሰደ አደላውን ያልከው እዚህ ላይ ነው ተሳሳትከው እሱ ገለኔ ሲወስድ ፍቅሬን አንተ ነው ወሰድከው ቄሳር እኔን ቢያፈቅረኝ ማን አንቶኒን ያፈቀርኩት የስልጣኑን ልክ ባውቀ ግን እንደምንም ብዬ ቻልኩት ለብሪት ምን ይሳነዋል በፈቃድ ያልሰጥ ብለው በጉልበቱ ወስደዋል እንደ ባልንጀራ ሆኜ ፍርድ እንድሰጥ ከጠየከኝ ሂድ ብለህ ነው የሚቀለኝ እንደ አፍቃሪ ፍረሽ ካልከኝ ብትቀር ነው ደስ የሚለኝ ግን ጌታ ይቅር በለኝ ክብራችን ቢያልፍ ቢያከትምልን እኔ አንዳችም ግድ የለኝም አንድም ቀን ትሁን ሁለት ቀን ቀሪዋን እድሜያችንን ባንለያይ ነው የምመኝ እባክህ ማርክ አንቶኒ ስለ ፍቅር ተለመነኝ በፍጹም መሄድ አለብህ እጅግ ብርቱ በመሆኑ ስበቱ ይወድቅብህ በእነዚህ ደካማ ክንዶች አልችልም ይዤ ላስቀርህ ሂድ ግድ የለም ጦረኛዬ ጭንቀት ላያስቀርህ ከመንገድ ፍቅር ካለቀ ወዲህ ለምንድን ነው የምትገደድ ግን ወቀው ከወዲሁ መንገድን እንደጀመርክ ብዙም ሳትጓዝ በመሃል የሆነ ሰው ተከትሎ ከኋላ ይደርስባል ክሊዮፓትራ ሞተች ብሎ የምስራች አረዳል የዛኔ ወታደሮች ሐሴታቸው ወሰን ያጣል አንተ ግን ከየት መጣ ሳትል ይበርና ወናነት ምናልባት ታዝን ይሆናል እድኔ ማርክ አንቶኒ ነገር ቢያመሱት ይበዛል ፍቅር አለውን ያለ ልብ ለሌላ በምን ይገሳል ማርከው ያመጡትን ልቡን ማቆየት ከተሰናች አይኖችስ ምን ዋጋ አላቸው ለርጊያውጥች ምነው ሜዳ በጣልፏቸው አቤት አቤት የመውደድ እርግማን እንኳን ስለ ሰው ልጅ እና ይበዛበታል ሰይጣን እንግዲህ እናንተ ሀያላማን ሀያል ስነ ልቦናችሁ ቋሚ ምስክር ይሁነኝ አዳምጣችሁ ስሜን ለጥፊልኝ ከፊቴ ሲለኝ ታዲያ ይህን እንጂ እንዴት አድርገው ነው መኖር የሚቻለኝ ወጥ እንጂ የሚሻለኝ በቃኝ በቃኝ በጣም ያምራል አለባበስሽ ሰራሹ ሜካፕ ያን ዘመን ወደ ኋላ መለስ ብለን ቀደምት ተዋንያን የተጫወቱትን እንድናስተውስ አርገሽልን ሙሌነች የተጫወተችው ብሎናል አሌክስ ቲያትሩን እኔም ድሮ አይቼዋለሁ ልጅ ነበርኩና አሌክስ ሲሰሩት በጣም እችን ቃለ ተውኔቱን ያሽበት መንገድ ልቅም አርገሽ መያዝሽ ደስ ይላል ነገር ግን ውስጡ ያቺ ማርክ አንቶኒን እየወደደችው በቃ መሄድ ካልቀረ ሂድ የምትለዋን ሴት በደንብ አምጥተሻል ብዬ አላስብም ስሜቷን በደንብ አግኝተሻል ብዬ አላስብም ምክንያቱም ከዚህ በኋላ ቀጥሎ መኖር ምን ያረግልኛል ብላ ራሷን ልታጠፋ ነው የምትሄደው ያ የተስፋ መቁረጥ ስሜት በደንብ አላየሁትም አቀረብሽበት መንገድ ግን ይሄ አልኩት የድምጽ አወጣጥሽ ጠንከር አርጎ አሳምሮ ቃላቱን በደንብ ረግጦ እርሽበት መንገድ ሜካፕሽ ላይ አቋምሽ ላይ የተሰራው ነገር በጣም ቆንጆ ነው ተዝናኖት መድረክ ላይ ጥሩ ነበር ያቀረብሽበት መንገድ ጥሩ ነው ግን እኔም ከፍጼ ጋር መስዶ ያየሁት ነገር በደንብ ካራስ ተራውስት ገብቶ ገጸባሪ ውስጥ ገብቶ መረስረስ ገጸባሪ ውስጥ ገብተሽ ብሶቷን ኡነቷን ህይወቷን በደንብ ማውጣት እንደው መጨረሻ ላይ የሞቀሽ ሄደና ትንሽ ከፍ ያለበት መንገድ ጥሩ ነው ግን ቢያድግ ከዚህ ማደግ ባንቺ አቅም በካራክተሩ ራሱ አንዳንድ የሚሰጠን ካራክተር ራሱ ጥሩ ይሆንና በደንብ የሚያሰራ ነውና ጥሩ ካራክተር ነበረች ተሰጠችሽ ማደግ የሚችል ነበር ግን ብዙ መጥፎ አይደለም ያቀረብሽው ነገር ጥሩ ጥሩ ነው እኔ ደግሞ ትንሽ የሆነ የስሜት ውጣ ወረዶች ላይ የታዩኝ ነገሮች አሉ ግን የተሰማኝ ነገር አሪፍ ነው የማለዳ ኮከቦች የተዋንያን የትወና ብቃት ውድድር ወደ ጥበባት ማሰልጠኛ ተቋምነት መሸጋገሩ ይታወሳል
በዚህ መሰረት የመጀመሪያ ዙር ተማሪዎችን መዝግበን ስልጠና መስጠት ከጀመርን ሁለት ወራት ተቆጠሩ። አሁንም ከአዲስ አበባ ከተማ ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ሙሉ እቅና ባገኘንባቸው በፊልምና በቲያትር ዘርፍ በትወናና በድርሰት አጻጻፍ ተማሪዎችን ለማሰልጠን የሁለተኛ ዙር ምዝገባ መጀመራችንን በደስታ እንገልጻለን። ስለሆነም በቀንና በማታ እንዲሁም በቀዳሚና ወድ ልዩ ፕሮግራም መሰልጠን የምትፈልጉ ተመልካቾቻችን 6 ኪሎ ምስካይዙናን ቤተክርስቲያን ፊት ለፊት በሚገኘው ህንጻ 7ኛ ፎቅ ላይ በመገኘት መመዝገብ የምትችሉ መሆኑን እናሳውቃለን። ለበለጠ መረጃ በ0118121000 ወይም ደግሞ በ0938480123 መደወል ትችላላችሁ። የማለዳ ኮከብ ብፁዓን ሽፈራው ቡታጅራ ቁመት 1 ሜትር ከ68 ሴንቲሜትር ኪሎ 43 እድሜ 19 የካራክተሯ ባህሪ እኔ እንደኔ እንደሚመስለኝ በጣም በራሷ የምትተማመን ሁሉን ነገሮቿን ብቻ የፈለገችውን ነገር ማግኘት የምትችል አይነት ሴት ናት። ግን ደግሞ ፍቅር አሸነፋት። ያው ፍቅር ነው ምድር ላይ ትልቁ ኃያል ነገርና ያው በፍቅር እንደተሸነፈች አመኛለሁ። እኔም እየሰራለሁት እሱን ፓርት ነው። አልፋለሁ በቃ እኔ ማምላክ ጎዶሎይን ትምላልኝ እንደውል ግዜ አልፋለሁ። ብፁዓን ከቡታጅራ መጣ። ይሄ ውድድር ከተጀመረ ሐዋሳ ዩኒቨርሲቲ ገብታ ከሐዋሳ የምትመጣ ምርጥ ተወዳዳሪያችን ነች። የተሰጧትን ዙሮች ፈተናዎች ሁሉ ያሸነፈች እዚህ ደርሳለች። ዛሬ ክሊዮፓትራን ትሆናለች። መልካም እድል። የመጀመሪያ ወዳጅ አንተ ልትሆን ሲገባ ቄሳር ቀድሞ ስላቀፈኝ እጅግ ያዘንክ ትመስላለህ። እኔም ካንተ በላይ ነበር በዚህ ቅጥል ያልከኝ ሰው መጫፍ ይደርስ ነበር ቀድሜ አንተ አድርገኝ ቢሆን። ግን እንድታውቅም እፈልገው ከቄሳር አልጋ ወድቅም እኔ የሱ ሆኛ አላውቅ። ቄሳር በቀድሜ አፍቅርሽን ወሰደ አይደል አሁን ያልከው? እዚህ ላይ ነው የተሳሳትከው። እሱ ገላይን ሲወስድ ፍቅሬን አንተ ነው ወሰድከው። ቄሳርንም ቢያፈቅረኝም እኔ አንቶኒን ያፈቀርኩት ስልጣኑን ልከባው ግን እንደምንም ብዬ ቻልኩት። ለብሪት ምን ይሳነዋል? በፍቃድ ያልሰጥ ብለው በጉልበት ይወስደዋል። እንደ ባልንጀራ ሆኜ ፍርድ እንድሰጥ ከጠየከኝ ሂድ ብለህ ነው የሚቀለኝ። እንደ አፍቃሪ ፍረጅ ካልከኝ ቀር ነው ደስ የሚለኝ። ግን ጌታ ይቅርበልኝ። ክብራችን ቢያልፍ ቢያከትምልን እኔ አንዳችም ግድ የለኝ። አንድም ቀን ትሁን ሁለት ቀን ቀሪዋን እድሜያችንን ባንለያይ ነው የምመኝ። እባክህ እባክህ ማርክ አንቶኒ ስለ ፍቅር ተለመነኝ። በፍጹም መሄድ አለብህ። አዎ እጅግ ብርቱ በመሆኑ ስበቱ የውድ ክብር በእኒህ ደካማ ክንዶቼ አልችልም ይዤ ላስቀር። ሂድ ግድ የለም ጦረኛ ጭንቀት ላስቀር ከመንገድ። ፍቅር ካለቀ በኋላ ለምንድን ነው የምትገደድ? ግን ወቀው ከወዲሁ መንገድን እንደጀመርክ ብዙም ሳትጓዝ ከመሃል የሆነ ሰው ተከትሎ ከኋላ ይደርስብሃል። ክሊዮፓትራ ሞተች ብሎ የምስራች አረዳሃል። እዛኔ ወታደሮች ሐሴታቸው ሰን ያጣል። አንተ ግን ከየት መጣ ሳትለው ይወርህና ወናነት ምናልባት ታዝን ይሆናል። በሊዴ ነው ማርክ አንቶኒ ነገር ያበዙት ይበዛል። በፍቅር አልሆነ ያለ ልብ በሌላ በምን ይገዛል?
ማርካ ያመጡት ልብሩ ማቆየት ካልተቻለች አይኖቼስ ምን ዋጋ አላቸው? ላድርግ ያውጥቼ ምን ነው ሜጋ በጣልኳቸው? አቤ ይሄ ተመወደድ እርግማን ኳንስ ለሰው ልጅና ይበዛበታል ለሰይጣን። እንግዲህ እናንተ ማለት ሀያል እዝነ ልቦናችሁ ቋሚ ምስክር ይሁን። አዳምጣችሁት ሚል ጥሪልኝ ከቤቴ ሲለኝ ታዲያ ይህንን ችሎ መኖር እንዴት አድርጎ ነው የሚቻለኝ? መሞቱ ነው እንጂ የሚሻለኝ። በቃኝ በቃኝ። የኔ ቀጫጫ ቀጭኗ ክሊዮፓትራ ጥሩ ነው የሰራሽው፣ ቆንጆ ነው። ለውጡ የሚገባ አሁን ያለሽ ይሄ ይሄኛው መልክሽና ያኛው መልክሽ በጣም የተለያየ ነበር። ስሜቷን አግኝተሻታል፣ አግኝተ ከለር ትንሽ እየሰጠሻታል። በጣም እንደሚያድግ አውቃለሁ። እኔ ወድጄዋለሁ የሰራሻትን ነገር። ቅመም ያላት ጥንጥዬዋን ክሊዮፓትራ አይቻታለሁ። የሰጠናችሁ ጊዜ አንድ ሳምንት ነው ይሄን ለማጥናት። በአንድ ሳምንት ውስጥ በዚህ ደረጃ መግለጽ ከቻልሽ ወደፊት ሰፊ ጊዜ አግኝተሽ የምትሰሪበትን እድል ብንሰጥሽ ደግሞ ምን ያክል አሳምረሽ እንደምትሰሪ ማሳያ ነው። እኔ በጣም ነው የተመቸኝ፣ ወድጄዋለሁ። እያንዳንዷን መስመር በደንብ ገብቶሽ እንደምትሰሪ ያስታውቃል። ተስፋ መቁረጥም ሲሆን እልህም ሲሆን በቃ ሂድም ሲሆን ፍቅሩም ሂድ ማለቱም ንግስናዋም ሁሉንም ስሜት እየቀላቀልሽ በእያንዳንዷ መስመር ላይ የሰጠሽው ጥልቀት በጣም ያምር ነበር። በጣም ተመችቶኛል። አቦ ሰላምሽን ያብዛው እናቴ። በደንብ ማርክ አንቶኒን አይቻለሁ፣ ሲሄድ አይቻለሁ፣ ወታደሮች መተው ሞተች ይሏል፣ ሁሉን አይቻለሁ። እንዳይ ስላደረግሽ እደጊ ነው ብለው እኔ በጣም ተመችቶኛል። ቀጣዩ ተወዳዳሪ ቢጡ ፈቄናት። ቢጡ ከአዲስ አበባ ተወዳዳሪዎች አንዷ ናት። ቢጡ ፈቂ አዲስ አበባ፣ እድሜ 38፣ ቁመት 1 ሜትር ከ65 ሴንቲሜትር፣ ኪሎ 68። ክሊዮፓትራ አፍቃሪ ናት፣ እኔ ያየኋት። እንደገና ደግሞ ጀግናም አይነት ነገር ናት። ውጊያ ውስጥ አይቻታለሁ ስትዋጋ። ደግሞ ቁጡም ነገር ናት፣ አማላይም ነገር ናት። እንደዛ አይቼባታለሁ። ግን ያው ሁላችንም ለማሸነፍ ነው፣ እኔም ለማሸነፍ ነው እንግዲህ ወደሚቀጥለው ነገር ለመጓዝ። በየዙሮቹ እያስደመመችን የመጣችው የምናከብራት የምንወዳት ድምፃዊ ተዋናይት ያስናቀች ወርቁ ልጅ ናት። ዛሬም ክሊዮፓትራን ሆና ልታስደምመን ተዘጋጅታለች። ካምድል የመጀመሪያ ወዳጅ አንተ መሆን ሲገባ ቄሳር ቀድሞ ስላቀፈኝ እጅግ ያዘንክት መስላለህ። እኔም ካንተ በላይ ነበር ቅጥል ያልኩ። ያን ሰሞን መጫፌ ደርስ ነበር ቀድመህ ያንተ አርጋህም ቢሆን። ግን እንድታውቅ ምፈልገው ከቄሳር አልጋ በወድቅም በፍጹም የሷን ነበርኩ። ቄሳር በቅድሚያ ፍቅርሽን ወሰደ አይደል ያልከኝ? እሱ ገላይን ሲወስድ አንተ ፍቅሬን ነው ወሰድከው። ቄሳር እኔን ቢያፈቅረኝም እኔ አንቶኒን ነው ማፈቅረው። ግን የስልጣኑን ልክ ባውቅ እንደምንም ብዬ ቻልኩት። ለእብሪቱ ምን ያንሰዋል? በፍቃድ ያልሰጥ ብለው በጉልበቱ ይወስደዋል። እንደ ጓደኛ እንደ ባልንጀራ ሆነሽ ፍርድ ስጪ ካልከኝ ሂድ ብለህ ነው የሚቀለኝ። እንደ አፍቃሪ ሆነሽ ፍርድ ስጪ ካልከኝ ብትቀር ነው ደስ የሚለኝ። ባክ የኔ ጌታ ይቅር በለኝ። ክብራችን ቢያልፍ ቢያከትምለት እኔ አንዳችም ግድ የለኝ። ለአንድም ቀን ትሁን ለሁለት ቀን፣ ቀሪዋን እድሜያችንን ባንለያይ ነው የምመኝ። በፍጹም መሄድ አለብህ። እጅግ ብርቱ ነውና ስለቱ የውድ ክብርህ። በእኒ ደካማ እጆቼ አልችልም ይዤ ላስቀርህ። ሂድ ጦረኛዬ፣ ጭንቀት ላያስቀርህ ከመንገድ። ፍቅርህ ካለቀ ወዲያ ለምንድን ነው የምትገደድ? ግን ወቀው ከወዲሁ
መንገድክን እንደጀመርክ በመሃል ብዙም ሳትጓዝ በመሃል የሆነ ሰው ተከትሎ ከኋላ ይደርስብሃል ኪሊዮፓትራ ሞተች ብሎ የምስራች ያረዳሃል የዛኔ ወታደሮች ሐሴታቸው ወሰን ያጣል አንተ ግን ምናልባት ታዝን ይሆናል በልሂድ የኔው ማርክ አንቶኒ ነገር ቢያበዙት ይበዛል በፍቅር ያልተገዛልብ በሌላ በምን ይገዛል ማርከው ያመጡት ልቡን ጊዜው ማቆየት ካልተቻላቸው አይኖችስ ምን ዋጋ አላቸው ምን ቀላ አድርጌ አውጥቼ ምን ነው ሜዳ በጣልኳቸው አቤት የመውደድ እርግማን እንኳን ለሰው ልጅና ይከብደዋል ለሰይጣን እናንተ አያላ ማልክት አያለ ዝነ ልቦናችሁ ቋሚ ምስክር ይሁነኝ ሰምታችሁቴል ጥፊ ከፊቴ ሲለኝ ታዲያ ይህን ችዬ እንዴት ነው መኖር የሚቻለኝ መሞት ነው የሚሻል በቃኝ መጥፎ አይደለም የሚሰራሽ ጥሩ ነው ግን ዲያሎግ ጥናት ይቀራል ማለት ዲያሎግ ትፈልጊያለሽ ስሜቱን ፐርፎርም ታረጋለሽ እንጂ ስሜቱን አትኖሪውም ፍጹም ከካራክተር ስትወጪ አይቼሻለሁ ያቺ ንግስቲቷ በፍቅር ያበደችው ራሷ ልታጠፋ የተነሳችው አንሴት ግን በደም ረስረሰሽ ጥጓላ ያላደረሻት ባንቺ ደሞ ይትወናቅም ወይም ደሞ ካንቺ እንደምጠብቆ ደሞ የሆነ ቦታ ታደርሻታለሽ ብዬ ጠብቄ ነበርና እስቲ ከትወና ኦፍ ኮርስ ጥሩ ነው ግን ወደ ስሜት ላይ መስራት በስሜት መረስረስ ስሜትን መተወን ሳይሆን ስሜትን መኖር መሆን የሚለው ነገር ላይ በደም ትሬኒንግ አርጊ ብዬ ነው ምርሽ በተረፈ ያየሁት ነገር ብዙ መጥፎ አይደለም በዚህ ውድድር ለመጀመሪያ ጊዜ ስትንገዳገጃየሽ ገጸባሪውን ለማግኘት ልምድሽ ነው ዛሬ ያዳነሽ ብዬ አስባለሁ በደም ቤትወና ልምድ ስላለሽ አቅሙ ስላለሽ ተዝናኖትሽ አድኖሻል ግን ገጸባሪዋን አግኝተሻታል ብዬ አላምንም ንግስትየውን አላየኋትም ንግስት ክሊዮፓትራ የለችበትም ንግስናውም አለ ከዛ ንግስና ላይ ፍቅር አለ ከፍቅሩ ደግሞ መለየት የሚባል ስሜት አለ መጨረሻ ተስፋ መቁረጥ አለ እነዚህን ስሜቶች በደም ባልተጫወትሻቸው ስሜቱን ስላላገኘሽው በመተወና አቅምሽ በልምድሽ ቀለል አርገሽው አልፈሻል እንጂ ጥልቅ ያለ ነገር አላገኘውም ግጤ ጥሩ ነው ግን እኔም ፓ አላልኩኝም እንትን ይላል ዝም ብሎ ዛጋዋ ሆኖ አንድ ተዋናይ ሲጫወት የሆነ የሚነግር ነገር አለ የሆነ ሰዓት ላይ ደስ የሚል ስሜቶች ታወጭና ከዛ ቅስቅስ ብሎ ሙትት ነገር ይላል እና የሚቀረው ነገር አለ ወይ እንግዲህ አላቀም በጣም ትኩረት አክብደሽ ሰተሽ የሆነ ነገር አስበሽ አልመሰለኝ የጠበቅኩትን ያለ ለኔ አልሆነልኝ